ጤና ይስጥልን የተወደዳችሁ የሸገር ሳምስ ቤተሰቦች እንደምን አላችሁ? የዕለቱ የመረጃ ቀንታችን ነው ጀመረ። በዕለቱ የመረጃ ቀንታችን የምደመጡ አበይት ጉዳዮች ተከታዮቹ ናቸው። ወደ ትግራይ ክልል ባራት አቅጣጫ የገባን የተባለ ጉዳይ። በዚህ መሃል የህዋት ሊቀመንበር ደብረጽዮን ገብረ ሚካኤል የጠፉ ይብርካት ውስጥ ያቀኑን በመረጃ ቀንታችን እናስደምጣችኋለን። ጆር መሐመድ አዲስ ዘመቻ ለጀመር ነው ሲል ይፋ አድርጓል። ከፖለቲከኛው እጅግ የማይጠበቀው ዘመቻ ምን ይመስላል? በዕለቱ የመረጃ ቀንታችን የምደመጡ ይሆናል። እንደተለመደው የሰማችሁን አብራችሁን ቆዩ። የዘውትራክ ብሮታ ያችን ነው። ለቻናላችን አዲስ ሆናችሁ አሁንም ሰብስክራይብ አድርጉ። ወዳጅነታችን አጠናክሩ ስንል በአክብሮት ጋብዘናችሁ ወደ ዝርዝር ጉዳያችን እናመራችሁ። ወደ ትግራይ ክልል ባራት አቅጣጫ እየገባን የተባለው ድጋፍ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሰሞኑ በሰጡት መግለጫ በኢትዮጵያ መንግስትና በህዋት መካከል የተደረገው የሰላም ስምምነት ውጤታማ እየሆነ ነው ሲሉ አሞካሽተውታል። ወደ ክልሉ እየገባ ያለው ሰብአዊ ድጋፍም ከጊዜ ወደ ጊዜ እየተሻሻለ ተስፋ ሰጪ እየሆነ መምጣቱን አረጋግጠዋል። ሰውየው ትግራይ ክልልን እንደ አንድ የአሜሪካ ሳተላይት ግዛት፣ ህዋትን ደግሞ የአፍሪካ ቀንድ ተላላኪ አድርገው ሲመለከቱ የኖሩ አደገኛ የደህንነት ሰው ናቸው ከመባሉ የተነሳ ጋር ተያይዘው በዚህ መልኩ ይለሳለሳሉ ብሎ የጠበቃቸው ብዙም ሰው አልነበረም። ይህ ደግሞ ምናልባትም አሜሪካ በኢትዮጵያ ጉዳይ ላይ አርፋ ትቀመጣለች ተብሎ ባይገመትም በትግራይ ክልል ጉዳይ ግን ለጊዜውም ቢሆን ለኢትዮጵያ መንግስት ረፍት ትሰጣለች ተብሎ ይጠበቃል። የውጭ ጉዳይ ሚኒስትሩን ብሊንከንን ማረጋገጫ ኦቻ ዛሬ ደግሞታል። በፌደራል መንግስቱና በህዋት መካከል የሰላም ስምምነት ከተፈረመ ወዲህ በአማራና አፋር ክልሎች በሚገኙ አራት መተላለፊያዎች የሰብአዊ እርዳታ ወደ ትግራይ ክልል እየገባ እንደሆነ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አስታውቋል። ኦቻ በትላንትናው ዕለት ባወጣው ዕለታዊ የሁኔታ መግለጫ እንደተጠቀሰው ከህዳር 6 እስከ ህዳር 29 ቀን 2015 ዓ.ም ተመረጥ ባሉት ቀናት የመንግስታት ድርጅት አጋሮችና የኢትዮጵያ መንግስት ከ1600 በላይ በሚሆኑ የጭነት ተሽከርካሪዎች የሰብአዊ እርዳታ ተልከዋል። ከ63800 ሜትሪክ ቶን በላይ ምግብና ከ4000 ሜትሪክ ቶን በላይ የጤና፣ የመጠለያ፣ የትምህርት፣ የውሃና የንጽህና መጠበቂያ ቁሳቁሶች ትግራይ ክልል መድረሳቸውንም የውጭ መግለጫ ያትታል። የሰብአዊ እርዳታ ሰራተኞችን ዋቢ ያደረገው ሰሞነኛ መረጃ እንደሚያሳየው ከሰላም ስምምነት ወዲህ ወደ ትግራይ ክልል እርዳታ የሚላክበት መንገድ እየተሻሻለ ይገኛል የሚል ነው። በሰላም ስምምነቱ ከተካተቱ ዋነኛ ነጥቦች መካከል ግጭትን ከመግታት በተጨማሪ ተቋርጦ የነበረው የስልክ፣ የመብራት፣ የኢንተርኔት፣ የበረራና የባንክ አገልግሎቶችን መመለስ እንደዚሁም ያልተገደበ የሰብአዊ እርዳታ አቅርቦትን ማፋጠንን ያካትታል። ከሰላም ስምምነት ወዲህ የተባበሩት መንግስታት ድርጅት፣ ዓለም አቀፉ የቀይ መስቀል ማህበርና ሌሎችም የተራድኦ ድርጅቶች ወደ ትግራይ የሰብአዊ እርዳታ እየላኩ መሆናቸውን አስታውቀዋል። ሆኖም ግን ካለው ፍላጎት አንጻር መጠኑ አነስተኛ ነው ይላሉ። ኦቻ ባወጣው መግለጫ የተመጣጠነ ምግብና የሕክምና መስጫዎች በሰብአዊ በረራ መድረሳቸውን ጠቅሷል። ተደራሽነቱን ለማስፋት ተከታታይ ሰብአዊ በረራዎች እየተካሄዱ ነው። ወደ ትግራይ ክልል ከሚደረጉ በረራዎች በተጨማሪ ክልል ውስጥ ህዳር 30 2015 ዓ.ም ከመቀለ ወደ ሽረ የእርዳታ ሰራተኞች ተጉዘዋል። ከዚህ ቀን ወዲህ ጉዞ ቀጥሏል ይላል ይህ መግለጫ። በጦርነቱ በተጎዱ የአማራና የአፋር ክልል አካባቢዎችም ድጋፍ የመስጠት እንደዚሁም የመልሶ ግንባታ ስራዎች መጀመራቸውን አስታውቋል። በዚህ ሁሉ መሃል ግን የህዋቱ ሊቀመንበር ደብረጽዮን ገብረ ሚካኤል የጠፉ የሚለው የበርካቶች ጥያቄ ሆኗል። የህዋት መሪዎች የሰላም ስምምነቱ ከሞላ ጎደል በተግባር ላይ እየዋለ መሆኑን ከገለጹ ሰነባብተዋል። አተግባበሩ በዚህ ከቀጠለ ደግሞ የህዋት መሪዎች ከጥቂት ወራት በኋላ ስልጣናቸውን በክልሉ ለሚቋቋመው ጊዜ አስተዳደር ለቀው የመውጣት ግዴታ አለባቸው። ሂደቱን በተመለከተ ከወደ መቀለ ማረጋገጫ መስጠት የነበረባቸው እነዚህ ሰዎች ሊቀመንበሩን ዶክተር ደብረጽዮንን ጨምሮ ከእይታ ጠፍተዋል። የህዋት መሪዎች ባልተለመደ መልኩ መሰወር አሊያም ከእይታ መጥፋት አንዳች ነገር እየሸረቡ ነው የሚል ጥርጣሬ ያለባቸው ሰዎች እንዲነሱ ምክንያት ሆኗል። ጠፍተዋል ከሚባሉት መካከል አንዱ የህዋት ሊቀመንበር ደብረጽዮን ገብረ ሚካኤል ናቸው። ጊዜያዊ መስተዳደሩ ህዋት ሊተካ የሚችል ቢሆንም በክልሉ የሚንቀሳቀሱ የተለያዩ የፖለቲካሎችን የሚያካትት ነው። ይህ ማለትም ህዋቶች የካድሬ መዋጮ ሊያደርጉ እንደሚችሉ የሚገመት ይሆናል። ለዚህ ይመስላል አብንና ሌሎች የፖለቲካ ኃይሎች የሰላም ስምምነቱ አንዳንድ አንቀጾች ህዋት ህልውናው እንዲቀጥልና የቀደመ ስልጣኑ ተመልሶ እንዲመጣ እድል የሚሰጥ ነው በማለት ሲተቹት የነበረው። ለዚህ ደግሞ ህዋት የደህንነትና ወታደራዊ አቅሙን ወደ ጎን አስቀምጦ በአዲስ መልክ ይመሰረታል የተባለለትን የትግራይ አስተዳደር በዝምታ ይመለከቷል የሚል እምነት የላቸውም። ምናልባትም ህዋቶች የተሻለ ተቀባይነት እንዳላቸው በማመን ጭምር ህዝብ በአዲሱ አስተዳደር ላይ እንዲያምጽና ለአዲስ ግጭት እንዲነሳሳ ሊያደርጉት ይችላል የሚል ስጋት ያለባቸው ወገኖችም አሉ። ከዚህ ቀደም ለስምንት ወራት በትግራይ ክልል ተዋቅሮ የነበረው ጊዜያዊ አስተዳደር ከቆይታ በኋላ ሲፈተሽ የህዋት ሰዎች ተሰግስገውበት እንደተገኘ ሁሉ አሁንም የፌዴራል መንግስት ከፍተኛ ጥንቃቄ ማድረግ እንዳለበት የሚወተውቱ ቀላል አይደሉም። ነገር ግን ህዋት ስልጣኑን በአዲስ መልክ ለሚዋቀረው አስተዳደር ያስረክባል ወይ የሚለው የስምምነት ክፍል የማይዋጥላቸው ወገኖች ለአብነት ያክል እንደ ጋዜጠኛ ተመስገን ደሳለኝ አይነት የፖለቲካ ተንታኞች ብቅ ብቅ ማለት ጀምረዋል። ህዋት እንኳን ስልጣኑን ሊያስረክብ ይቅርና በቀጣይ ክረምት ጦርነት ሊጀምር ይችላል የሚል ስጋቶችን እያመጡ ነው። የአመራሮቹ መጥፋትም ከቀደመ ባህሪያቸው አንጻር ሲታይ የወደፊት እጣ ፈንታቸውን በተመለከተ በጥብቅ እየተመካከሩበት እንደሆነ መጠርጠር አይከፋም ባይ ናቸው።
የመረጃ ቀኝታችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራቸው። ጆር መሐመድ አዲስ ዘመቻ ጀምራለው ይላል ነው። የኦፌኮ ምክትል ሊቀመንበር ከሰሞኑ በወለጋ በተከሰተው ቀውስ በዋነኝነት ድምጹን ሲያሰማ የነበረ ፖለቲከኛ ነው። ጆር የሰሜኑ ፖለቲካዊ ድርድር በኦሮሚያ ክልል ይደገም የሚሉን አጀንዳ በማንሳት ቀዳሚ ሲሆን የኢትዮጵያ መንግስት ከኦነግ ሸኔ ጋር መደራደር አለባቸው በሚል በጽኑ ሞግቷል። አሁን ይህንን ሐሳብ ከተለያዩ የኦሮሚያ ክልል ተመርጠው የህዝብ ተወካዮች ምክር ቤት አባላት ለሆኑ ተመራጮች አቀብሎ ታጥፏል። በወለጋ ጉዳይ ያነሳቸው አቋሞች ውንጀላም ሙገሳም ቢያስከትልበትም የሰላም ዘመቻ ጀምራለው ሲል ባልተጠበቀ መልክ ብቅ ብሏል። ከዚህ ቀደም ከባድ አካላዊ ፈተና ያየውበትን የኪሊማንጃሮ ተራራን በእግሬ ወጥቻለሁ የሚለው ፖለቲከኛው ከሰሞኑ በወለጋ ለተከሰተው የአማራ ተወላጆች ጥቃት ከጀርባ እጁ አለበት በሚል በአንዳንድ የፖለቲካ ኃይሎች ጭምር የተከሰሰው ጆር በዚህ ሰዓት በሃይኪንግ ወይንም በተራራ መውጣት እየተዝናና ይገኛል። ከመዝናናቱ በተጨማሪ አዲስ ዘመቻ ጀምራለው ባይ ነው ፖለቲከኛው። የሀገራችን ጣሪያ ወደ ሆነው ኤቨረስት ተራራ ስወጣ ግን የማነግበው መርህ ሰላም ለሀገራችን፣ ሰላም ለምድራችን የሚል መልእክት ነው ብለዋል። ዳሁና ምስኪኑ ህዝባችን ቢያንስ ቢያንስ ከቀዩ ሳይፈናቀል ሳይገደል እርሻውን እያለማ የመኖር እድል ይገባዋል ባይ ነው። ግጭት ለኳሽና ጠንሳሽ ነው የሚባለው የኦፌኮ ምክትል ሊቀመንበር ጆር መሐመድ በአዲስ መልክ ይዞት በመጣው የሰላም ዘመቻ ምን ያክል ፖለቲከኞች ይስማማሉ የሚለው ግን ሌላ የክርክር መድረክ ሆኗል። የዕለቱ መረጃ ቅኝታችንም ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።